በሀገራችን ያለውን ምቹ ያልሆነ ሁኔታ በጽናት ተረማምደው ለቁም ነገር ከሚበቁት መካከል ያልተመቸውን የህይወት ጉዞ ከሚጋፈጡት የማህበረሰባችን ክፍሎች መካከል አይነ ስውራን ይገኙበታል። ረደሴ ረደሴ ገራዶ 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 አለቀልሽ ልቤ ተንዶ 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 ተንዶ። አይነ ስውራን ከሚሰማሩባቸው የስራ ክፍሎች መካከል የህግ ባለሙያነት ይገኝበታል። የህግ ባለሙያ ሆነው ሲሰሩ አይነ ስውራን ምን ምን ጉዳዮች ያጋጥሟቸዋል? ምን የተለየ የህይወት ተሞክሮስ አላቸው? ሙያው በባህሪው ህሊናን የሚጠይቅ ስለሆነ፣ ጭንቅላትን የሚጠይቅ ስራ ስለሆነ ከአይነ ስውር ጋር የሚያጣላ ወይም የሚያጋጨው ነገር የለም። በባህሪው ሚዛናዊነትን፣ አስተዋይነትን የሚጠይቅ ነው። አይነ ስውርነት ደግሞ እንደዚህን አይከለክልም። እንደውም የበለጠ አቴንሽን ወደ ክርክሩ ወደ ቁም ነገሩ እንዲሆን ያደርገዋል። ምክንያቱም እይታ በራሱ የመጥቀሙን ያክል የሆነ ገስታ የምትረፈችበት ሁኔታ ይኖራል። ያልተማረ የሚባለውን ማህበረሰብ ነው እንትን የምትለው አይደለ? እዚያ ላይ ያው አመለካከት ችግር አለ። ያው ብዙ ጊዜ አይነ ስውር እንዴት አድርጎ ይፈርዳል የሚለው ነገር አለ እና እሱ ሁልጊዜ የሚስተዋለው ነገር ነው። ጊዜ የእግዚአብሔርን አይቶ ይፈርዳሉ ብሎም ስለሚያስብ እንዲሁ በሰት ያለ አመለካከትም፣ ስለዚህ ያን አስተሳሰቡን ደግሞ ፕራክቲካል ሆኖ ሲያየው ፈራጅ ሆኖ ወይም ዳኛ ሆኖ ሲመጣ ወደ ተግባር ሲወርድ የሚጠብቀውን ነው የሚያየው። ከዛ ችሎት ከገባ በኋላ ነው በቃ ዳኛ መሆኑን የሚያውቁትና ስገባ በቃ የሆነ ከንፈራቸውን እየመጠጡ ምን እያሉ አብሮ ይገባሉ። ምን ሆነ ነመት ምን ሆነ ነው ይላል። እዚህ የመሬት ኬዝ ኑሮብኝ እንደው እየተመላለስኩ እላቸዋለሁ። ለምንድን ነው ባለፈው ቀጠሮ የቀረው አልኩት። ክረምት ላይ ነው። አይ እንዴት አይን እያየ እንዴት ውሃ ሞልቶ እንዴት እመጣለሁ አለኝ። አይን የሌለው ሰው ውሃ ይገባል ያልኩት እና ልክ ሰውየው እንዳስቀየመኝ አይነት ነገር ነው ያሰበው እና በቃ ወዲያውኑ ወጥቶ ሄደው ያንቺን አመጡና ለኔ ነገሩና ለኔ ነገሩና የኔን አመጡና ላንቺ ነገሩና አንቺ ነገሩና ተደላለው ተኙ አለያዩንና አለያዩንና። እርሷማ ጥርሷ በረዶ ነው፣ እርሱማ ቁመናው ሳንቃ ነው፣ እርሷማ አንገቷ መቃ ነው፣ ወገቧ ችቦ አይሞላም፣ እርሱማ ግርማ ሞገሱ፣ አሳሳቁ፣ አነጋገሩ፣ ድምፁ ወይም ሌላ ልንል እንችላለን። ለፍቅር እንደ መነሻ፣ ለፍቅር እንደ መግቢያ፣ ለፍቅር እንደ ምክንያት። ለመሆኑ አይነ ስውራኑ ወዶቻቸውን፣ አጋሮቻቸውን፣ ፍቅረኞቻቸውን፣ የትዳር ጓደኞቻቸውን እንዴት ይመርጣሉ? ያው ድምፅ ወሳኝ ነው። ለአይነ ስውር ብቻ ሳይሆን ለሌላም በጣም ድምጿ የሚያምር ከሆነ ማየት የሚችለውም እንትን ይላል። ያው የሁላችንም እንትን ነው እሱ። ሞር ደግሞ ያው አይነ ስውር ያው የሚለካበት ያው ድምጽ ነው። ወንድ የሚመስል ወፍራም ድምጽ ምናምን ያላት ሴት ታመጣለኝ። አይ እኔ ሁለት ወንድ እንዲህ ቤት እንዴት ይበላል? እሱ እንደ አንድ መስፈርት ይቀመጣል። ድምጽ ውስጥ ያለው ህይወት አለ። ለምሳሌ አንዳንድ ጊዜ በጣም የሚያምር ድምጹ ነው። ጀስት ምንድን ነው የሚያብለጨልጭ ማሸጊያ ያለው ነገር ውስጡ ስፈታው ካርቶን ከሆነ ካርቶን ነው አይደል? እና እንደሚያብለጭልጨው ነገር ሁሉ የሚያብለጨልጭ ነገር ያለው ነገር እፈልጋለሁ። እዛ ድምፅ ውስጥ የምናወራው ነገር ደስ የሚል የሚገዙ ሀሳቦች ከሌሉበት እንዳልኩ የለም ማለት ነው። ያ ድምፅ የአካሄድም ወሳኝነት አለ። ስትሄድ ምን አይነት ኮቲ ነው የምታሰማ፣ እንደዚህ እንደዚህ ያለ ነገሮች እንግዲህ እንደ እንትን ያገለግላል፣ እንደ መስፈርት። ዜማ ያለው አረማመድ እስካሁን የድምፅ መውደጃዬን መግቢያ እስካሁን ያገኘች የለች። በጣም መራጭ ነኝ ድምፅ ማለት ነው። አልተገኘም። ይሄ ስራ ለትዳር ይሆናል፣ ይሄ ስራ ለትዳር አይሆንም የሚባል ያለ አይመስለኝም። ባለጉዳዩ ነው የማይመቻቸው። ስራውን ከትዳሩ ጋር፣ ጊዜውን ከስራው ጋር እያመጣጠነ መስራት የባለ ጉዳዩ ወይም ደግሞ የባለ ትዳሩ ጉዳይ ነው የሚሆነው እንጂ ሁለቱ ጋር ችግር ያለ አይመስለኝም። እንደውም አድቫንቴጅ አለው ብዬ ነው የማስበው። አይ እንደዛ እንኳን አይጠቅስም።
እሺ ንገሪን እስቲ ቤት ውስጥ እንዴት እንታሉት? ለምሳሌ ጧት ተነስተው ያላችሁ ነገር ነው? ጧት ተነስተው ያለውን እንቅስቃሴ እናደርጋለን። ያው ከመኝታችን ተነስተን የሚደረገውን ነገር አድርገን ያው ወደ ስራ ሄዳል። ከስራ ከሄደ በኋላ ደግሞ ስራውን ይሰራል። ከዛ በሚመጣበት ሰዓት ይመጣል። አይነ ስውር አይናማ የሚሆነው ሲወልድ ነው። በቃ ልጅ ከተወለደ የኔ አይነ ስውርነት ይቀራል ማለት ነው። ስለዚህ አይናማ እንደሆን እርጅኝ፣ ከዛ ውጪ ያለሽን እንክብካቤ፣ መልካምነት ቀጥይበት፣ ኑሪልኝ ነው። እዚያ ማዶ መንደር ሽማኔ አለ ያልሽው፣ እዚህ ማዶ መንደር ሽማኔ አለ ያልሽው፣ እየሰራልሽ ነው ለካስ የቆየሽው። ዳኛ የህግ ባለሙያ ሆነው ሌላ ድርብ መክሊት፣ ድርብ መሰጠት፣ ድርብ ዓለም ያላቸውን ሰዎች በጉዟችን ተመልክተናል። ቲያትሮች ሰርቻለሁ፣ አንድ ሁለት መድረኮች ሰርቻለሁ እና እየሰራሁት ጥበቃውኝ ነው የሰራሁት። ይገርማል አዴ ልክ ወጣ ሲሉልን አስካልዬ አረኔን አፈክሽኝና ተዋ እያልኩ ጠጋ ሙዚቀኛ ወይም አርቲስት ገብቼ ወደ ፊልም ኢንዱስትሪ ገብቼ ብሰራ ሸሞኑ ማና ይዋ ሸሞኑ ማና ይዋ ሸሞኑ ማና ይዋ። በራሳቸው በብዙ ጥረት፣ በራሳቸው ብዙ ድካም፣ በራሳቸው መውጣት መውረድ ድል ያደረጉ አይነ ስውራን ምስጋና ይገባቸዋል።